እንደምን አላችሁ ክርስቲያን የተዋሕዶ ልጆች? አሁን ያለነው በቤተ ጳውሎስ ሚዲያ ነው። ዛሬ እንግዲህ ጥያቄዎቻችሁን የምንመልስበት የተለያዩ ፕሮግራሞች የምናቀርብበት ሰዓታችን ነው። ለዛሬ ደግሞ በክቡር አባታችን መምህራችን በሊቀ ሊቃውንት ዮሴፍ በአራቱ ጉባኤያት መምህር ጥያቄዎችን እመልሳለሁ። ስራቸውም በተለያየ ቦታ በሀገር ውስጥም በውጭም በስብከተ ወንጌል ያገለግላሉ። በጠቅላይ ቤተ ክህነት ደግሞ የሊቃውንት ጉባኤ አባል ናቸው። ከእሳቸው ጋር ቆይታ እናደርጋለን ማለት ነው። እንደምን አሉ መምህር? እግዚአብሔር ይመስገን አለን። እንግዲህ ዛሬ በቤተ ክርስቲያን ተለቅ ባሉ ስርዓቶች፣ ሚስጥሮች የሚባሉ የሚነገሩ አሉ። እንግዲህ አንዱን አንስተን ብሔረ ቀኖና በሚል ጥያቄ እናቅርብና እርሱ ደግሞ ይህንን ያብራሩልናል ማለት ነው። በክፍል በክፍል አድርገነዋል። እርሶ እያብራሩልን ጥያቄዎቻችን ስናቀርብ እርሶ ያብራሩልናል ማለት ነው። እግዚአብሔር ይስጥልን። እሺ መምህር፣ የመጀመሪያ ጥያቄያችን የሚሆነው በቤተ ክርስቲያን ብሔረ ቀኖና ሲባል እንሰማለን እና ብሔረ ቀኖና ምን ማለት ነው የሚለውን ነው። ጥሩ፣ እሺ፣ አመሰግናለሁ። ያው ብሔረ ቀኖና ማለት ያው ብሔር ቀጥታ ሲተረጎም በተለመደው ዘይቤ ወደ አማርኛ ስንቀይረው ብሔር የሚለው ቀጥታ ዓለም ሀገር የሚለውን ነው። አንድን ሀገር ሉዓላዊ ሀገር ይገልጻል። ግን ከዚያ አለፍ ሲል ደግሞ ብሔር ማለት ዓለም ማለት ነው። ርኅበ ሰማይ ግዘፈ ምድር፣ የሰማይ ምጥቀትና የምድር ግዝፈት፣ አጠቃላይ ይህንን የሚታየውን የማይታየውን ስነ ፍጥረት በማይከል ያለውን ሁሉ አካቶ ዓለም የሚለውን ነገር ብሔር ብለን እንገልጸዋለን። ለምሳሌ እግዚአብሔር ብንል እግዚአ ማለት ጌታ፣ መሪ፣ አስተዳዳሪ፣ ፈጣሪ፣ ገዥ የሚል ነው ትርጉሙ። ብሔር የሚለው ደግሞ ዓለም ማለት ነው። ስለዚህ የዓለም ገዥ፣ የዓለም አስተዳዳሪ፣ የዓለም መሪ፣ ፈጣሪ ማለት ነው ቀጥታ። ስለዚህ ብሔረ ቀኖናም ስንል የቀኖና ዓለም ቀኖናዎች ማለት ቀኖና ያው ትርጉሙ ወደፊት እንመጣበታለን። ያው ቀኖና ስርዓትም ነው ቀኖናም ነው ቀኖናም ስርዓትም ብለን እንተረጉሙ እንችላለን። የተለያየ ሀገር ቋንቋ ነው። ግን ስርዓት የሚለው የስርዓት ሀገር፣ የስርዓት ዓለም፣ ስርዓት የሚተነተንበትም የመጽሐፍ ክፍልም ይሆናል። ለምሳሌ ብሔረ ኦሪት፣ ብሔረ ነገስት እንለዋለን። መጽሐፍቱ የኦሪት መጽሐፍ ስምንቱ ብሔረ ኦሪት እስከ ሩት ያለውን እንደገና የሙሴን ደግሞ አምስቱ ብሔረ ኦሪት ወይም በሐውርተ ኦሪትም ብለን እንገልጸዋለን። ብሔረ ነገስት በሐውርተ ነገስት እየተባለ እንደገና ደግሞ የቀኖና ወይም የስርዓት መጻሕፍትን ብሔረ ነገስት ብሔረ ቀኖና ስንል የስርዓት መጻሕፍት ማለት ነው። መጽሐፍም ብሎ መተርጎም ይቻላል። ቤተክርስቲያን አስተምሮ በዚህ ልክ ብሔረ ቀኖናን ይተረጉመዋል ማለት ነው። ስለዚህ የቀኖና ሀገር፣ የስርዓት ሀገር፣ የቀኖና መጽሐፍ፣ የስርዓት መጽሐፍ እንደገና ደግሞ ቀኖና የሚኖርበት የቀኖና ማህደር፣ የቀኖና መኖሪያ፣ የስርዓት መኖሪያ ማህደር ማለት ነው። ኦኬ፣ ብሔረ ቀኖና ማለት ይህን ሁሉ እንግዲህ ይዟል። እሺ፣ በቤተ ክርስቲያን ደግሞ ቀኖና ማለት በቤተ ክርስቲያናችን ቀኖና ሲባል ሁላችንም እንሰማለን እና ቀኖና መቼ እንደተጀመረ ቢያብራሩ። ጥሩ፣ በመጀመሪያ ቀኖና የሚለውን እንየው። ቀኖና ማለት ያው የግሪክ ቋንቋ ነው። ከግሪክ የተወሰደ ነው ቀኖና። ወደኛ ስርዓት ነው። ሰራ ካለው ነው ሰራ ሰራ ነው ወሰነ ደነገገ የሚለው ነው። ውሳኔ፣ ድንጋጌ፣ መተዳደሪያ ደንብ ሊሆን ይችላል። መንፈሳዊ ዓለማዊ አጠቃላይ ያለውን የአሰራር ዘይቤን ይገልጻል። ቀኖና ስርዓት ነው። ወደ ግን አሁን እኛ ሌላው ዓለም አይመለከተን ይመለከተን ቤተክርስቲያኗ ቀኖናና ስርዓት ቤተክርስቲያን ስለሆነ ወደዚያ ነው የምናመጣው። ቀኖና ማለት በግሪኩ ቀጥታ ብዙ አይነት ትርጉም ይሰጡታል። አንዳንዶቹ መለኪያን ይሉታል። መለኪያ አንድ ነገር የምንለካበት መለኪያ፣ መስፈሪያ፣ መመጠኛ ብለው ይተረጉሙ አሉ። አንዳንዶቹ ደግሞ ቀኖና ሲተረጉሙት ስርዓት፣ ደንብ፣ መተዳደሪያ፣ ህግ ብለው ይተረጉሙታል። አንዳንዶቹ ደግሞ ቀኖና ሲተረጉሙት ቀኖና ሚዛንም ይሉታል። ሚዛን ሚዛን የሚለው ስንመለከተው መመዘኛ ያው ከመመለኪያ ጋር የተያያዘ ነው። አንድ ነገር ሁለቱን ነገሮችን አስማምቶ መጥኖ ለክቶ የሚይዝ የሚያስማማ መመጠኛ መለኪያ ሁሉን እኩል አድርጎ የሚያይ ለማለት ነው። ቀኖና ይህንን ትርጉም ይሰጡታል። ከኛ ከስርዓቱ ጋር ነው እንግዲህ ይህንን እነሱ ትርጉም ይሰጡታል። እኛ ደግሞ ያው ሳራ ካለው ግስ ሲወጣ ግዕዝ ቋንቋ የተወሰደ ሲሆን ስርዓት፣ ቀኖና፣ ደንብ፣ መተዳደሪያ እንደገና ደግሞ እንደተባለው መለኪያ፣ መመጠኛ
ሚዛን የሚለውንም ልንወስደው እንችላለን። ግን ከሁሉም በላይ ደግሞ ከእነኝህ ሁሉ ቋንቋ የተሻለው እውነቱን ለመናገር ቀኖና ስርዓት የሚለው መለኪያ ደስ በሚል ሁኔታ አጥር የሚለው ነገር ውስጥ ነው። አጥር የሚለው ጥሩ ለዚህ ገጠው ለግሪኩም ለግዙም ቋንቋ ለአማርኛውም ስንወስደው አጥር የሚለው ነው። ቀኖና ትክክለኛ ቋንቋ እውነቱን ለመናገር አጥር የሚለው ነው። የአንድ ነገር አጥር ማለት ነው። አንድ ነገር መጥኖ ያስቀመጠ ማለት ነው። እንግዲህ የሚያጥረው ነገር አለ፣ የሚጠብቀው ነገር አለ። አጥር ስንመለከተው ይህንን ስል ከኔ ሳይሆን ከመጽሐፍ ቅዱስ አንጻር ነው የምናየው። እንግዲህ ማንኛውም ቀኖናና ስርዓት ከቤተ ክርስቲያን ከመጽሐፍ ቅዱስ ውጭ የሆነ ነገር የለም። ምንጩ መጽሐፍ ቅዱስ የሆኑ ነገር ማለት ነው። እሷም መምህር ላቋርጦትና እዚች ጋር እሱን በኋላ እናየዋለን። እዚች ጋር ግን መቼ ተጀመረ የምትለዋል በዛው ቢጨምሩልን። ቀኖና የተጀመረው ጥሩ እንግዲያው ስለዚያ ከሆነ ስርዓት ወይም ቀኖና የተጀመረው መቼ ነው ከተባለ በቤተክርስቲያን አስተምሮ መጀመሪያ ከዚህ ጋር ተያይዞ ግልጽ እንዲሆን ለእያንዳንዱ የትምህርት መነሻ ለትምህርት ሁሉ መሰረቱ ሀልወት እግዚአብሔር ነው። መነሻው የእግዚአብሔር መኖር ማለት ነው። እግዚአብሔር ዓለም ሳይፈጠር በአንድነት በሶስትነት ነበረ። ዓለምን ፈጥሮ ማህበሉ ሀበቦ ካለመኖር ወደ መኖር ግዙፉን ዓለም አንጥቶ ፈጥሮ እግዚአብሔር እየገዛ ይኖራል። ማህበቡ ሀባሉ ደግሞ ዓለምን ማሳልፎ ከመኖር ወደ አለመኖር ወስዶ ለዘላለም እግዚአብሔር ይኖራል የሚለው በተለይ ሀልወት እግዚአብሔር ዓለም ሳይፈጠር እግዚአብሔር ነበር የሚለው ነገር አለ። ያ እግዚአብሔር በዚያው የሚኖር ሲሆን ክፉ በባህሪው እንደቀራወቀ እና ስነ ፍጥረት ልፍጠር አሰበ። አስቦም አልቀረ ፈጠረ ነው እንግዲህ ከዚህ ጋር የሚያያዘው። ሀልወት እግዚአብሔር የሁሉም ትምህርት መነሻ ነው። ማንኛውም ትምህርት መንፈሳዊ ትምህርት ከሀልወት እግዚአብሔር ነው መነሻው። ሀልወት እግዚአብሔር አለ ዓለም ሳይፈጠር ነበረ ካል ያ የነበረው እግዚአብሔር ያልነበረውን ዓለም በራሱ አንጥቶ ፈጠረው ነው። ማንም ረዳት ሳያስፈልገው እግዚአብሔር ዓለምን ሲፈጥር ረዳት የለውም። ደግሞም ረዳትም አማካሪም አያስፈልገውም። መጻሕፍትም ይተባበራሉ። ታላቁ ዲዮናሲዎስ የተባለው ሊቅ ምን ይላል? እግዚአብሔር ዓለምን ለመፍጠር ወይም አንድ ስራ ለመስራት የመላክ እርዳታ አያስፈልገውም ይላል። ምክንያቱም ይፈቅድ ኃይለ መላክ እስመ ውእቱ ፈጣሪ ሆሙ ለመላእክት። መላክን እርዳታ ወይም የመላክን አማካሪነት አይፈልግም። ከመላእክት እርዳታ ይሻም ማለት ምክንያቱም የመላእክት ራሱ ፈጣሪያቸው ነውና ይላል። እንደገና ደግሞ ታላቁ ሊቅ ቅዱስ ያሬድንም ስንመለከተው በድጓው ላይ እንደተናገረው አመ ይፈጠራ እግዚአብሔር ለምድር ኢዜነወ ለሰማይ። እግዚአብሔር ምድር ሲፈጥር ሰማይን አላማከረውም አልነገረውም፣ ወይም ምድር ሲፈጥር ሰማይን ሲፈጥር ለምድር አልነገራትም። ወይ ተማከረም ስለ መላእክቱ ከመላእክትም ጋር አልተመካከረም። ሚካኤል ገብርኤል ይህን ላደርግ ነበር እርዱኝ፣ ሀሳብ ስጡኝ፣ ምክር ለግሱ ብሎ ያማከረው መላክ የለም ይላል። እግዚአብሔር በራሱ ስልጣን ሁሉን ካለመኖር ወደ መኖር አንጥቶ በቃሉ ፈጥሮታል፣ አድርጎታል። ያንን አድርጎ ሲፈጥር ደግሞ 22 ስነ ፍጥረት አድርጎ ነው። በስነ ፍጥረት ደረጃ 22 ብለን ነው የምንገልጸው ስነ ፍጥረትን። ያ ማለት እንደ ሻማ ጠቅሎ እንደ ሻማ ጠቅሎ እንደ ወርቅ አንከብሎ ወይም አንከብሎ ሙሴ 22 ብሎታል። የስድስቱ ቀን ስነ ፍጥረት በሙሴ አስተምሮ መሰረት 22 ስነ ፍጥረት በስድስት ቀን ተፈጠረ ብለን በመጽሐፈ ፍጥረት ወይም ዘፍጥረት በመጽሐፈ ልደት ወይም ዘልደት በተባለው መጽሐፍ ላይ በምዕራፍ አንድ ላይ እንደተገለጠው 22 ስነ ፍጥረት እንደተፈጠረ ይታመናል፣ ይታወቃልም፣ ይነገራልም፣ ይተነተናልም፣ ይተረጎማል። ይኸው ነው። ስለዚህ በዚህ መካከል ስንቆጥረው ስነ ፍጥረትን ጠቅለን ጠቅለን ነው እንደ ሙሴ እንደ ሻማ ጠቅሎ እንደ ወርቅ አንከብሎ ነው ያስቀመጠው ማለት ነው እንጂ ያ ማለት ግን ፍጥረት ፍጡር የፈጣሪ የፈጠረውን ፍጥረት ያውቃል ማለት ግን አይደለም። ማንም አያውቅም። እግዚአብሔር የፈጠረውን ፍጥረት ቆጥረን አናውቀውም። ዘፍረን ለክነ አናውቀው። እግዚአብሔር ብቻ የሚያውቀው። ለምሳሌ ሰው በዚህ ምድር ላይ ሲኖር ይህን ያክል ነው። 22 ምለው 22 ምለው ሙሴ አባታችን ባስቀመጠው ነው። ሙሴ ደግሞ ያስቀመጠው የኛ የሰው ልጆች ደካማ አይምሮ መጥኖና ለክቶ በሚረዳውና በሚሸከመው ልክ አስቀመጠ ማለት ነው። ከዚያ በላይ ለአባቶች ሚስጥር አይገልጥም እግዚአብሔር ማለት ግን አይደለም። መግለጽ ይችላል። ግን የኛ አይምሮ የደካማዎቹ አይምሮ የሚሸከመውን የሚመጥነውን ሊረዳው የሚችለውን ያክል ጠቅሎ አስቀምጧል እንጂ ሰው ሁሉም ፍጥረትን ሁሉ ሰው ያውቃል ማለት አይቻልም። ምክንያቱም እንኳን ፍጥረትን ሁሉ የራሱን ጠጉር የሚያውቅ ሰው የለም። የራሱን ጠጉር ተሸክሞት ይኖራል፣ ይንከባከበዋል፣ ያጥበዋል፣ ይቀባዋል። ያን እያደረገው ግን የራሱ ጸጉር ስንት ነው የሚባል ቆጥሮ በህይወት ዘመኑ ይሄን አውቃለሁ ብሎ ስለ ራሱ ጸጉር የሚናገር ሰው የለም ማለት። ስለዚህ እግዚአብሔር ፍጥረት ብዙ እንደዚያ ነው።
እንዴው በወንጌል ግን እሱ ምን አለ? ወለክሙ ሰስርተሩሰኩም ወይ ሁሉ ቁጥባቢ እናንተ እንኳን አካላችሁ ራሳችሁ ጠጉር በዚህ ዘንድ የተቆጠረ ነው ይላል። እንደገና ከዋክብትን በስማቸው የሚጠራ የሚያሰማራ የባህራሽዋ አልችልም ያለውን አብርሃም ባህራሽዋና ሰማይ ኮከብ ብሎ አብርሃም አልችልም ብሏል፣ መቁጠር አልችልም አለ። ዘርህ እንደዚያ በዛዋለሁ ብሏል። ስለዚህ የፍጡራዊ ምሎ የተገደበ ነው። 22 ተብሎ በተጻፈው መሰረት 22 እንላለን። በዚህ ላይ ስንመለከት ደግሞ ከ22 ስነ ፍጥረት ግን አምልኮ ያላቸው ሁለት ናቸው። ደግሞ እንግዲህ ወደ መስፈራችን ስንመጣ 22 ተፈጠረ እንጂ ማምለክ አንደኛ የሚያመልኩ፣ ሁለተኛ እግዚአብሔር የሚያምኑ፣ በሶስተኛ ደረጃ ምስጋና ያላቸው ሁለት ናቸው። 20ው ለአንክሮ ለተዘክሮ ለመንፈስጋ ለመግመነስ ተፈጥሯል። ስለዚህ መካከል ሁለቱ ማን ናቸው? ሰው መላእክትና ሰው ናቸው። መላእክት ሁሉ ተፈጥሯል፣ ሰው አርብ ተፈጥሯል። መላእክት በመጀመሪያው ቀን ተፈጥሯል፣ ሰው ደግሞ በመጨረሻው መደምደሚያ ሆኖ ተፈጥሯል ማለት ነው። ማየተም ማረጋገጫ ለፍጥረቱ ነው። ስለዚህ እነኚህ ሁለቱ ሃይማኖት፣ አምልኮ፣ እንደገና ደግሞ ምስጋና አላቸው። አምልኮ ካለ እምነት ካለ እንደገና ደግሞ ምስጋና ካለ እነኚህን አንድ የሚያደርግና ደግሞ የእነኚህ ክብር አጥር የሆነው ደግሞ ምንድነው ከተባለ ቀኖና ስርዓት ነው። ስለዚህ ወደ ቀኖና ስናመጣው ይሄንን መጠበቅ ነው ስራው ማለት ነው። ማን ነው የሚመለከው? እግዚአብሔር ነው። የሚታመነው ማን ነው? እግዚአብሔር ነው። የሚመሰገነው ማን ነው? እግዚአብሔር ነው። ስለዚህ ከእግዚአብሔር ምስጋና፣ ከእግዚአብሔር አምልኮ፣ ከእግዚአብሔር መንገድ ፍጥረት ፈቀቅ እንዳይል አጥር የተባለው ቀኖና ያስፈልጋል። ስለዚህ ቀኖና አጥር የሚለው ትክክለኛ ጥሩ ትርጓሜ ይሰጠዋል። ምን ነው ቀኖና ስርዓትን አጥር የሚለው ያ መተዳደሪያው ይሄ ውስጠ ደም፣ እንደገና ደግሞ ህግ ስርዓት አጥር፣ እንደገና ደግሞ መለኪያ ሚዛን ምናምን የሚሉት እነኚህ ማለት ማጫፈሪያ ትርጓሜ ሊሆን ይችላሉ እንጂ ቀጥታ ግን ትክክለኛው ሊሆን የሚገባው አጥር ነው። ይህንን ስንል ደግሞ ከመጽሐፍ ቅዱስ አንጻር እንድናየው ብዬ ነው። የተለምዶ ትምህርት አያስፈልግም፣ እያፈረጡ መሄድ ተገቢ ነው። እውነታው ከመጽሐፍ ቅዱስ አንጻር ስናየው አጥር ነው ያለ። እዚህ ጋር ላቋርጦትና በአጠቃላይ የተጀመረበት የተጀመረችዋ መቼ ተጀመረ የሚለው ማለት ከጥንተ ተፈጥሮ ማለት ነው፣ አስቀድሞ ነው ማለት ነው። ሰው ሲፈጠር መላእክትና ሰው ጀምረውታል። ስርዓትና ቀኖና ለእነሱ ስለሆነ የሚገባው አምልኮ ስላላቸው ኦኬ። ምንድነው አሁን ያልነው? አሁን እኔ ልመጣበት ነበረ። ቀኖና ለእነማን ተሰራ በሚለው ትንሽ ነካኩልኝ። እቺ ከአስተምሮ ከመጽሐፍ ቅዱስና ከቤተክርስቲያን ቀኖና መጻሕፍት የሚለውም በደንብ በኋላ ላይ ስለሚያብራሩልኝ እነዚህ ይቅደሙ በማለት ነው። እና ቀኖና ለእነማን ተሰራ የሚለውን በትንሹ ብናየው ጥሩ፣ በጣም ጥሩ ሀሳብ ነው። እንደውም በዚህ ጋር የሚሄድ ስለሆነ ቀኖና ለሰውና ለመላእክት ነው የተሰራው። እንዳልነው አምልኮ አለ፣ ሃይማኖት አላቸው፣ አምልኮ አላቸው፣ ምስጋና አላቸው። የሚመለከው እግዚአብሔር ነው፣ የሚመሰገነው እግዚአብሔር ነው፣ የሚታመነው እግዚአብሔር ነው፣ ሌላ የለም። ስለዚህ ይህንን አምልኮ፣ ምስጋናው፣ እምነቱ ይሄ እንዳይ አላፊ አግዳሚ ዝም ብሎ እንዳያበላሽው፣ እንዳይረግጠው፣ እንዳይጠቀጥቀው፣ ማለትም የተበለሻሸ አምልኮ እንዳይሆን፣ ምስጋና እንዳይሆን፣ እምነት እንዳይሆን ትክክለኛ መስመሩ ይዞ እንዲሄድ አጥር አስፈልገው። አጥር ምንድን ነው ከተባለ ቀኖና ነው ወይም ስርዓት ነው ማለት ነው። ይህንን ደግሞ ከመጽሐፍ ቅዱስ አንጻር ነው የምናየው። ይሄ በዘፈቀደ ነገር አስፈላጊ አይደለም። መጽሐፍ ቅዱሳዊ ነው ብለናል። ስርዓቱ በተለይ የቤተክርስቲያኗ ስርዓት ጥንቅቅ ያለ መጽሐፍ ቅዱሳዊ ነው። አስፈላጊም ከሆነ እንሂድ ከተባለ ደግሞ ከዚያ ወጣን በል ከተባለ መጽሐፍ ቅዱስ ሳይጻፍ በዓለመ መላእክት ስርዓት አለ። መጽሐፍ ቅዱስም ሳይጻፍ ሰውም ሳይፈጠር ስርዓት የጀመረው ምክንያቱም አሁን ወደ ቤተክርስቲያን ስለመጣ ቤተክርስቲያን ስለሆነ ስርዓቱ ቀኖናው ወደዚያ ስለምንመጣ የዓለመ መላእክት ላይ ነው የምንሄደው። ዓለመ መላእክት ላይ በኋላ እንመጣበታለን። ለምን ቤተክርስቲያን የሚለው ጋር ስለምናየው ብዬ ነው። ለይቶ ማየቱ ግን ስርዓት ለእነማን ተሰጠ? ለመላእክትና ለሰው ልጆች ነው። ለእነሱ ነው የተጀመረው፣ በእነሱ ነው የተሰጠው፣ በእነሱ ነው የተጀመረው። ከዚያ ስርዓት አጥር መሆኑን ደግሞ በመጽሐፍ ቅዱስ ስንመለከተው በትንቢተ ኢሳይያስ ምዕራፍ 5 ላይ ስንመለከት በረጅም ተራራ ላይ ወይኑን ለተከለ ለባለ ወይኑ ቀኝለታለሁ እዘምርለታለሁ ይላል። ለባለ ወይኑ አህሊ ማህደተ ለፍቁር ይሄ ለባለ ወይኑ ነው የሚለው። እንግዲህ በተራራው በኮረብታው ላይ ወይኑን የተከለ ለሱ ለባለ ወይኑ እቀኝለታለሁ ይላል ነቢዩ። እዘምርለታለሁ፣ እቀኝለታለሁ፣ እገዛለታለሁ አለና ባለ ወይኑም እንዲህ አለ ይላል። እንደገና ተራራ ላይ ነው እንግዲህ ትርጓሜ ያሸዋል። መጽሐፍ ቅዱሱ ተራራ ላይ ነው ወይኑን የተከለው፣ ለባለ ወይኑ ቅኔ ይገባዋል አለ። ባለ ወይኑ እንደገና መልሶ እንዲህ አለ ይላል ነቢዩ። እንደገና ባለ ወይኑ እንዲህ አለ ወይም እንዲሁ ሲሰማውት ማለት ነው። እንዲህም ብሎ አዋጅ ነገረ፣ ትእዛዝ ሰጠ እንደማለት ነው። ከዚያ ባለ ወይኑ ወይኔን
ተከልኩት በረጅም ተራራ ላይ ወይም በኮረብታ ላይ ተከልኩት። ወይኔን ወይኑን መትከል ብቻ በቂ አይደለምና መሽመቂያ ጉድጓድ ያዘጋጀሁለት ወይም ቦይ ቀደድኩለት ምንጩ አዘጋጀው ማለት ነው። መሽመቂያ ጉድጓድ ማለት መጽሐፍ ቅዱስ ሲተረጎም ጉድጓድ ይመስላሉ። ጉድጓድ ከማስ በኋላ የከርሰ ምድር ውሃ ይወጣል። የከርሰ ምድር ውሃ ከመጠጣ በኋላ ያ የሚጠጣበት ደግሞ ይዘጋጃል። አሁን ቧንቧ የምንለው በዘመኑ ማለት ነው። በእነሱ ደግሞ መስኖ ይባላል። መሬት ተቀዶ ወይኑን የሚያጠጣበት ማለት ነው። ያን አዘጋጀው ለወይን ውሃ ያስፈልገዋል። ወይን ተክሎ ያለ ወይን ያለ ውሃ ቢተውት ጥቅም የለውና ውሃ አዘጋጀ ለወይን ይላል። እንደገና ደግሞ ጉድጓድና ውሃን ብቻ ሳይሆን ውሃ ቢያጠጡት ብቻውን ሊበቅል ሊለመልም ሊያብብ ሊያፈራ ይችላል። ግን ውሃ ብቻውን በቂ አይደለም እና ለወይኔ አጠራጠርኩለት ይላል። ማለት አጠራጠርኩለት ነው የሚለው። ለወይኔ አጠራጠርኩለት፣ አላፊ አግዳሚው እንዳይረብጠው ማለት ነው፣ እንዳይጠቀጠቀው ማለት ነው፣ ጉዳት እንዳያደርስበት ማለት ነው፣ ያለ አግባብ ያልሆነ ነገር እንዳያደርገው ወይኑ ይጠበቅ ዘንድ ለወይኑ አጥር ታጥሯል ማለት ነው። ከዚያ አጠራጠርኩን አጥሩ ደግሞ አይበቃምና ብቻውን አጥር ብቻ ከሆነ ደግሞ እንደው አጥር ሰባሪ ይበዛል ማለት ነው። አላፊ ደግሞ አጥሩን ሰብሮ ወይኑ እንደፈለገ ሊያደርግ ይችላል። ስለዚህ ለአጥር ብቻውን በቂ አይደለምና ዘበኛ ወይም ጥበቃ ቀጠርኩለት ለወይኔ ይላል። ይህን ካለ በኋላ ያ በኮረብታው ላይ ወይኑን የተከለው ባለ ወይኑ ይህን ካለ ይህን ሁሉ ለወይኔ ያደረግኩለት ይላል። ለወይኔ ይህን ሁሉ ካደረግኩለት በኋላ ወይኔ ወይን ያፈራል ብዬ ስጠብቀው ኮምጣጤ ያፈራ ይላል። ወይም መራራ ነገር አፈራ፣ የማይበላ የማይጠቅም ነገር አፈራ። ያን ሁሉ እንክብካቤ የተደረገለት ወይን ይላል። ይህን ካለ በኋላ ከዚህ በኋላ ልንገራችሁ፣ ወይኑ ማን ነው ካላችሁኝ የሰው ልጅ ነው። እንደውም ቤተ እስራኤል ሞንቱ እንደውም ድጓው ላይ እንደውም ቅዱስ ያደር ጥሩ አድርጎ ገልጦታል። በለስ ዘይቤ ቤተ እስራኤል ሙንቱ ባጸደ ወይኑ ክርስቶስ ውእቱ። እዚህ ደግሞ ነቢዩ ምን አለ? በለስሂ ወወይን ዘይቤ ይላል። ደግሞ እናቱ የድጓሁም እናት ይኸው ነው። ብሉይ ኪዳን የሁሉና ሁሉን የወለደ መጽሐፍ ቅዱስ ለዚያውም ብሉይ ኪዳን ውቅያኖስ የሆነው የሚስጥር ባለቤት ማለት ዘይቤው ጥንቅቅ ያለ እወዋ አልቦ አልቦ ጥንቅቅ ያለ ዘይቤ ያለ የተወላገደ ትርጓሜ የሌለበት ነው። ብሉይ ኪዳን መሰረትነት ብቻ አይደለም ለሁሉም አብነት ነው እና እና ምን አለ? በለስሂ ወወይን ዘይቤ ቤተ እስራኤል ሙንቱ ዋጸደ ወይኑ ክርስቶስ ውእቱ። በለስና ወይን ማን መሰላችሁ ብትጠይቁኝ፣ እሱ የእስራኤል ቤት ነው፣ የእስራኤል ልጆች ናቸው ይላል። ከዚህ በኋላ የወይንን ጉዳይ ልንገራችሁ ይላል። ወይኑ ይነቀላል፣ ወይኑም ይደርቃል፣ ወይኑ ወደ ትቢያ ወደ አፈር ይቀየራል፣ በምድር ላይም ነፋስ ጠርጎ ይወስደዋል። የወይኑ ጉዳይ እንደዚህ ሆነ ብሎ አስረግጦ ነግሮታል። አሁን ይህንን የመጽሐፍ ቅዱስ ሀሳብ ሲተረጎም በተራራ ላይ ወይኑን የተከለ ተራራ የተባለው ክብር ነው። ተራራዎች ከገጸ ምድር ከፍ ይላሉ። ከምድር በላይ ከተንጣለለ ውቅያኖስ በላይ ናቸው። ውቅያኖስም በላይ ናቸው፣ ከምድርም በላይ ናቸው። ከገጸ ምድር ከገጸ ባህር ከፍ ያሉ እንደሆኑ ተራራዎች በክብር ጎልተው በምድር ላይ እንደሚታዩ ከስነ ፍጥረትም ሁሉ ከፍ ብሎ የሚታየው ጎልቶ የሰው ልጅ ተራራ ላይ የተተከለ ወይ የሰው ልጅ ወይኑ የሰው ልጅ ነው። ተራራው ክብር ነው። በክብር የፈጠርኩት የሰው ልጅ እያለ ነው እግዚአብሔር እየተናገረ ያለው። ይህን ካለ በኋላ ሰውን በክብር ለፈጠረ ለእሱ እቀኝለታለሁ ነው ያለው። እኔንና አባቶችን እስከ አዳም ድረስ ያሉትን ሰውን አክብሮ ክብሩ ምንድን ነው ከተባለ ደግሞ እንደ አርአያችንና እንደ ምሳሌያችን ሰውን እንፍጠር ብሎ የፈጠረ ማለት ነው። አሁን ከዚህ የበለጠ ክብር የለም ለሰው ልጅ። በነገራችን ላይ በስነ ፍጥረት ትምህርት እግዚአብሔርም አለ ብርሃን ይሁን አለ፣ ብርሃን ሆነ፣ ጨለማ ይሁን አለ፣ ጨለማ ሆነ ይላል። እግዚአብሔርም አለ ውሃው ይከፈል አለ፣ ከሶስት ወይም ከአራት ተከፈለ። ዘፍጥረት ምዕራፍ አንድ ነው። ከዚያ እግዚአብሔርም አለ ይቀጥልና ምድር እርቃኗ ነበረችና ሐመልማልን ታወጣለ፣ በየነገዱ እጽዋትን ታወጣለ፣ ምድርም አወጣች። እግዚአብሔርም አለ ብርሃናት በሰማይ ይሰልጥኑ ምድርን ይመግቡ አለ፣ ምድርንም መገቡ እያለ ይተነትናል። እንደገና እግዚአብሔርም አለ ባህርን አዘዛት፣ አሳ ጉማሬዎችንና የሚሳቡትን ሁሉ በባህር የሚኖሩትን እነኛን አወጣች እያለ ይቀጥል። እስካልብ ድረስ አይዋፍን አራዊትን እያለ ይቀጥልና 21 ስነ ፍጥረት ከፈጠረ በኋላ ሰው የሚባለው ስነ ፍጥረት ላይ እግዚአብሔር ሲደርስ ግን ቋንቋውን ቀየረ። እግዚአብሔር ራሱ አለ እያለ ከመጣ በኋላ እግዚአብሔርም አለ አለና እንደ አርአያችን እንደ ምሳሌያችን የተቀየረ ቋንቋ ይሄ ነው። አሁን ይህ ለማንም ፍጥረት ለማንም ነገር ያልተነገረ አርአያችንና ምሳሌያችን ሰው ያ ማለት በክብር አርአያና ምሳሌ ብሎ በክብር ሰውን የፈጠረ ማለት ነው። ወይኑን በተራራ የተከለ ማለት ነው። የወይኑ ባለቤት እግዚአብሔር ነው። አዎ ሁሉን የፈጠረ ማለት ነው። ስለዚህ በዚህ ላይ እግዚአብሔር ሁሉን የፈጠረ እግዚአብሔር በተራራው ላይ ሰውን አክብሮ ፈጠረ፣ በክብር ፈጠረው ማለት ነው። ለወይኑ መጭመቂያ ጉድጓድ ያዘጋጀ ውሃ አዘጋጀለት ባለ ገነትን ያክል ቦታ አዘጋጀና ግብ አለው ሰውን ማለት ነው። ወይን የተባለው ሰው ገነት ገባ።
የሚበላ የሚጠጣው ተዘጋጀለት በዚያ እንዲኖር ተፈቀደ ብላ ዘሀሎ ውስተ ገነት ዘፍጥረት ምዕራፍ 3 ላይ በገነት ያለውን ሁሉ ብላ ወምጽእ ዘሀሎ ማእከለ ገነት ይትብላ በገነት መካከል ያለ ዕፀ በለስ ግንድ ያትበላ አመለ ተትበልዕ እንዲሁ ሞተ ትመውት ያንን ከበላ ትሞታለህ ትሞታለህ። ስለዚህ ያንን ጠብቆ እንዲኖር አደረገ። አየው አጥር እዚህ ላይ ነው አጥራጠርኩለት ማለት አሁን እዚህ ላይ አጥራጠር ይህን ብላ ይህን አትብላ አጥር ነው ከዚህ አትለፍ ነው ይህን ከበላ ትሞታለህ ነው ይሄ ምርጫው ይሄ ነው። አሁንም በሃይማኖት ሲኖር ሃይማኖት ሃይማኖትን አጥሮ ሰው አጥሮ የያዘው ምንድን ነው ከተባለ ወይም የሃይማኖት ክብር ምንድን ነው ከተባለ ስርዓት ነው ቀኖና ነው ማለት ነው። በአጠቃላይ ከመጽሐፍ ቅዱስ አንጻር ስንመለከተው አጥር የሚለው ትክክለኛ ቀኖና ወይም ስርዓት የምንለውን አካል በደንብ አድርጎ ገልጾ አጉልቶ ቁጭ አድርጎ የሚያሳየን ነገር ነው ማለት ነው። በአጥር መኖር ነው ቃሉት ያሰማል። እንግዲህ እንደነዚህ ያሉ ሊቃውንትን እግዚአብሔር አምላክ ያቆይልን። ያው ቀኖና ማለት ማን ተሰራ ምን ለሚለው ምድር ላይ ላሉ ሰዎች በአጠቃላይ ቀኖና ተሰርቷል። ስርዓት ማለት ነው አጥር። በአጥር ውስጥ ስንኖር ህይወት እናገኛለን ማለት ነው። ያ የወይኑ ጠባቂ ከኛ ጋር እንዲሆን በአጥሩና በስርዓቱ መኖር ተገቢ ነው ማለት ነው። አሁን የምንገኘው በቤተ ጳውሎስ ሚዲያ ነው። የተዋህዶ ልጆች ሰብስክራይብ፣ ሼር፣ ላይክ እያደረጋችሁ ይህንን የመሰለ አገልግሎት ለሌሎች እንዲደርሱ ታደርጉ ዘንድ በፍቅር እንጠይቃለን። ወደ ጥያቄያችን እንሄዳለን። ሊቀ ሊቃውንት ቀጣዩ ጥያቄያችን ቀኖናስ በቅዱሳት መጻሕፍት አሁን በመጽሐፍ ቅዱሱ ትንሽ አይታርገናል ደግሞ በቅዱሳት መጻሕፍት የሚለውን ደግሞ እንደው በትንሹ ቢያብራሩልን። ጥሩ። በቅዱሳት መጻሕፍት አሁን ብሉይ ኪዳን ወሰድን አይደለ? አጠቃላይ ምንጩ ስለሆነ ነው ብሉይ ኪዳን ወሰድ ነው። በነገራችን ላይ አሁን በቤተክርስቲያን ብዙ የሚታሰሩ ፍትሐ ነገሥት ነው ቀኖና ተብሎ የስርዓት መጽሐፍ ታን ሁሉም እዚያ ላይ ነው ሩጡ እንትን የሚለው ግን ወደ ላይ ከፍ እናት አያቱን ግድማ አያቱን ሁሉ ማየት ያስፈልጋል። እንደዚያ ነው። ሁሉም አያት አለው ግድማ አያት አለው ምንጭ አለው ማለት ነው። ሰው ብቻ አይደለም አያትና ግድማ አያት ያለው እንዲሁም ደግሞ አጎትም አክስትም ማለት ነው ወንድም እህትም እያለ መጻሕፍትም እንደዚያ ናቸው። የራሳቸው እንትን አላቸው ዘርፍ ዘርፍ አላቸው ወደ ላይም ወደ ታችም ወደ ጎንም ማለት ነው። እንደዚያ ናቸው እና ወደ ላይ ከፍለን ስሬ ስርዓት ቤተክርስቲያኗ ከላይ ጀምራ ከዓለም መላእክት የመጣች ናት። ዓለም መላእክት ኢዮራ ማኤረር ነው። ቅድስት መቅደስ ቅኔ ማኅሌት የምንለው በምድር ላይ በዓለም መላእክት ኢዮራ ማኤረር ነው። ኢዮራ ማኤረር ነገደ መላእክት በነገድ በከተማ ተከፋፍለው የሚያመሰግኑበት ነው። ሴት ወንድ ሚመን ካህን ተከፋፍለን በቤተ መቅደሱ በቅድስት በመቅደስ በቅኔ ማኅሌት እዚያ እንደምናገለግል ቀጥታ ቤተክርስቲያን የመጣችው ከዓለም መላእክት ነው። መርገፏ ያለው ከዚያ ነው፣ መነሻዋ ከዚያ ነው። ለዚህ ነው አባ ጊዮርጊስ የተባለው የክርስቲያኑ ሊቅ በተለይ በስነ መለኮት ጣራ ይነካ። እዚያም ደግሞ ከሊቅነቱ ብዛት የተነሳ ኢትዮጵያዊ ቄርሎስ ይሉታል ሊቃውንቱ። በተለይ የስነ መለኮት ሊቃውንት በደንብ ስለ አባ ጊዮርጊስ ተረድተው ያስረዳሉ። በደም ጣዕሙንና ደግሞ ያለውንም የሚስጥር ምጥቀቱን ውቅያኖስነቱን ደግሞ በደንብ ይረዱታል። እና ይሄ ሊቅ ሲገልጻት ቤተክርስቲያኗን ወባቲ ለዛቲ ቤተክርስቲያን ስርዓተ መላእክት አርአያ ዘበሰማያት፣ የዚች ቤተክርስቲያን ሁለንተናዋ ስርዓቷ ምሳሌዋ በሰማይ ያሉ በመላእክት ዓለም ያለች ናት ይላል። ያቺ ማለት ኢዮራ ማኤረር ያልናት ማለት ነው። ከዚያ በኋላ ቤተክርስቲያን የሰው ልጅ በተፈጠረ ጊዜ እንደውም የሰው ልጅ የተፈጠረው ቤተ ክርስቲያን ውስጥ ነው ይላሉ ሊቃውንት። አንዴ መቃብር ዘገዳም ሆር የሚባል ሊቅ አለ። በሆር ገዳም 40 ዓመት የዘጋ ሊቅ ነው እና መናኝም ነው። መናኔ ብቻ አይደለም ሊቅም ነው። አንዳንድ ጊዜ የምናኔው ቅድስና አላቸው አሉ። አንዳንድ ጊዜ የምናኔው ከሊቅነት ጋር ደግሞ የተባበረላቸውም አሉ አባቶቻችን። እና ይሄ ሊቅ ሁለቱን የሚያስተባበረ ነው። በሊቅነትም በምናኔነትም በጣም የመጠቀ ሊቅ ነው እና ቤተክርስቲያን ሰው ራሱ የተፈጠረው ቤተክርስቲያን ነኝ ነው። ቤተክርስቲያን ለሰው የተፈጠረች የተሰጠች ብትሆንም ቤተክርስቲያን ደግሞ አንዳንድ ጊዜ ስንመለከተው ስነ ፍጥረትን ሰው የተፈጠረው ቤተክርስቲያን ውስጥ ነኝ ነው። ያን ካለ በኋላ የት ነው የተፈጠረው ሰው ይልና ደግሞ ቀራንዮን የተፈጠረ ይላል። በጣም በሚገርም ሁኔታ አሁን መጻሕፍት የተለያየ ዘይቤ ይገልጻሉ። ለምሳሌ ሰው የተፈጠረ ብትለው አንዳንዱ ሰው ኤልዲያ በሚባል ቦታ ይላል። አዎ መጽሐፍ ይላል ምድረ ኤልዲያ ላይ ሰው ተፈጠረ ይላል። አንዳንዱ ሰው ደግሞ ደብረ ቅዱስ ነው ይላል። አዎ በደብረ ቅዱስም ይላል መጽሐፉ ሰው ተፈጠረ ይላል። አንዳንዱ ደግሞ ሞሪያ ተራራ ላይ ተፈጠረው ሊል ይችላል። አዎ በሞሪያ ተራራ የሚል መጽሐፍ አለ። አንዳንዱ ደግሞ ራስ ቅል ነው ይላል። አዎ ራስ ቅል የሚል መጽሐፍ አለ።
ግን መጽሐፍት ሲተረጎሙ በአርማይክ አለ፣ ዕብራይስጥ አለ፣ ዩጋሪት አለ፣ ሱርስት አለ፣ እንደገና ጽር አለ። እነኚህ ሁሉ ቋንቋ ተባብረው ስለሆነ የተጻፉት መጽሐፍት ሲጻፉ በየአካባቢው ቋንቋ ስለተጻፉ ያየአካባቢው ቋንቋ ነው ደብረ ቅዱስም ኤልያም ሞሪያም እያለ የሚገልጸው እንጂ ሊቁ ምናለ ሲጠቃለል ኢትዮጵያ ቀራኒ ሆኖ አለ። ደብረ ቅዱስ ይልና ደብረ ቅዱስ ኢትዮጵያ ቀራኒ ነው። ደብረ ቅዱስ ማን ነው ካልከኝ ቀራኒ ሆኖ ነው። እንደገና ምድረ ኤልዳ ይልና ምድረ ኤልዳ ካልከኝ ማን ነው ካልከኝ ምድረ ኤልዳ ኢትዮጵያ ቀራኒ ነው። ሞሪያም በለው ጎልጎታም በለው ራስከለም በለው ኢትዮጵያ ቀራኒ ብሎ ሁሉንም ጠቅሎ ቀራኒ ማለት ነው ይላል። ቀራኒው ደግሞ ማን ነው ካላችሁኝ አለ ቀራኒው ኢትዮጵያ ቀራኒው መካነ ተፈጥሮቱ ወመካነ መቃብሩ ለአዳም አዳም የተፈጠረበት ሲሞትም የተቀበረው አዳም ቀራኒው ነው አለና ለተፈጥሮ ብቻ ሳይሆን ለድነቱ ደግሞ ቀራኒው መካነ መስቀሉ ለክርስቶስ የክርስቶስ መስቀል የተተከለው ቀራኒው ነው ይላል። አገናኘው አዳም ሲተፈጠረው ቀራኒው ነው አለ። በመጽሐፈ ኩፋሌ ምዕራፍ 6 ላይ በዘፍጥረት ምዕራፍ 1 26 ላይ ማየት ይቻላል። ያው ከምድር አፈር ሰራው ይላል፣ ያኛው ከምድር ወጣ ይላል። እንደገና ዝራሱ ሲሄድም ደግሞ አውጫላተና ምድር ሰው ነው ወጣ ይችላል። ሁሉም ሲጠናቀቅ ግን ቀራኒው ላይ ሰው እንደተፈጠረ ነው የሚነግረው። ሰውን ከምድር አፈር ሰራው ይሄ ቀራኒው። ቀራኒው ከተፈጠረ በኋላ 40 ቀን በዚያው ቆይቶ በአርባ ቀኑ ወነፋ ቅድሜ ሁሉ አዳም መንፈሳዊ ህይወት አሳደረ እፋለበትና ስንፋስ በአርባ ቀን አሳደረበት። ያ ማለት አንዳንድ ሰው የሚረዳው ነፍስ አልነበረውም በድን ነበርንና አሁን ነፍስ አሳደረበት የሚል እሳቤ ያለ፣ እንደዚህ አይደለም። አሁን ዛሬ አንድ ህፃን በእናቱ ማህፀን ከአባቱ ዘር ከእናቱ ደም ተከፍሎ በማህፀን ሰው ሲሆን ነፍስና ስጋን አንድ ጊዜ ነው ገንዘብ የሚያደርገው በተፈጥሮ ማለት ነው በማህፀን። ያን ጊዜም አዳም ከምድር አፈር ሲሰራ ነፍስና ስጋን ገንዘብ አድርጎ ነው። ያው የተለያየ ቦታ የለም። ስለዚህ ወይም በአርባ ቀን ጠብቆ ነፍስ አልተሰጠውም። አንድ ጊዜ ነፍስ ነስጋ ነው አዳም የተፈጠረው ሲፈጠር። መንፈስ የሚለው የተሰጠው ልጅነት ነው በአርባ ቀኑ። ዛሬ ወንድ ልጅ ተወልዶ በአርባ ቀኑ ቤተክርስቲያን ሄዶ ልጅነት ያገኛል። አዳም ቀራኒዎ ተፈጥሮ ቀራኒዎ ልጅነት አግኝቷል። ኢትዮጵያ ቀራኒዎ ቤተክርስቲያን ነው ማለት ነው። ከዚያ በሰማንያ ቀን ደግሞ ሔዋን በተፈጠረች ከአዳም ጎን፣ በሰማንያ ቀን ደግሞ ሔዋንም እንደዚያው። አሁን ስርዓተ ቤተክርስቲያን በተለይ በስርዓተ ጥምቀት ዙሪያ ላይ ወደፊት እንመጣበታለን። ስርዓተ ጥምቀታችን እኛ አርባ ቀን የማን ነው ስል የክርስቶስን ይዘን አይደለም፣ የአዳምን ምንጫችን የምንጠመቀው በአርባ ቀን ወንድ ልጅ። ከዚያ እንደገና ከአዳምን በሰባተኛው ወይም በስምንት ሰባተኛው ቀን ስድስተኛውና በሰባተኛው ቀን መካከል ላይ እግዚአብሔር አምጻ እግዚአብሔር አብየ ዲቃሰ ለአዳም ታላቅ እንቅልፍ ለአዳም አመጣበት ወይም በአዳም ላይ አመጣበት ወኖም አዳምም ተኛ ወይ ቢ እግዚአብሔር አኮሰናይ ለጓለመያው ይንበር ባይቲቶ ሰው ብቻውን ይሆን ዘንድ መልካም አይደለም ማለት ነው። ወዲያ ወላው ወደ ገነት ገቡ። ወደ ገነት ሲገቡ ቤተክርስቲያን ገነት ገባች ይላል ይሄ ሊቅ። ለምን ቀራኒው ነበረች። ወደ ቤተክርስቲያን ሲገቡ ወደ ገነት ሲገቡ ወሃለውም መካነ ጸሎት ይልና የጸሎት ቦታ ነበራቸው ይላል። ቅድም እንዳለው አድርግ አታድርግ የሚለውን ትእዛዝ እየጠበቀ በዚያ ውስጥ ጸሎት እያደረገ ጊዜያት ቀመርን አሳይተውት መላእክት ዘበኞች የተባሉ ለጊዜው በዚያ መላእክት ነበሩ። እነሱ እያስተማሩት ቀኖናን በዚያ ውስጥ ይኖር ነበር ነው። ስለዚህ ከዚያ በኋላ እንደገና ሰባት ዓመት ዛዝ ጠብቆ ኖር አደም ከሰባት ዓመት በኋላ ጸበለ ሲበላ ከሔዋን ጋር ተባረሩና ከገነት ወጥተው መጥተው ቀራኒ ሆነ መልስ የተቀመጡት። አዳም በዚህ ምድር ላይ በአጠቃላይ የኖረበት ዘመን 130 ማነው 930 ነው። አሁን 930 አዳም በዚህ ምድር ላይ ኖሯል። ከ930 ዓመት በኋላ ሞቷል አዳም። ሲሞት ደግሞ አዳም ሳይቀበር እስከ 400 ይላሉ አንዳንድ ሊቃውንት፣ አንዳንዱም ሊቃውንት ደግሞ 250 ዓመት ኖሯል በዚህ ምድር ላይ ሬሳው ሳይቀበር በሳጥን ሆኖ ልጆቹ አጥሙን በሳጥን አድርገው መስዋዕት እያቀረቡበት እንደ ጽላት ይጠቀሙ ነበር እንደ ታቦት ይላል። ዛሬ ታቦት ላይ መስዋዕት እንደሚቀርብ መስዋዕት እያቀረቡ በዚያ የትርጓሜ ኦሪት ምሁራን ያን ተነትኑታል። እስከ መልከጼዴቅ ካህኑ ድረስ እንደዚህ አዳም ቆይቷል ማለት ነው። በመልከጼዴቅ ጊዜ እግዚአብሔር ወስቶ አዳምን ቀበረው ብሎ በተፈጠረበት ቦታ ቀራኒዎ ወስቶ ቀብሮታል አዳም። እዚያ ላይ የክርስቶስ መስቀል ደግሞ ተተክሎበታል ቀራኒዎ ላይ ብሎ ይህን አገናኝቶ ይተረጉማል ማለት እና በአጠቃላይ ለሰው ልጆች የተሰራ ህግና ስርዓት የተሰጠው ለነሱ ነው ማለት ነው። በዚህ መሰረት ቤተክርስቲያኗ ዚያ ጊዜ ቀጥላለች። በኦሪት በብሉይ ኪዳን የኖህ መርከብ ነበረች፣ የአብርሃም ድንኳን ነበረች እያለ ይቀጥላል ቤተክርስቲያኗ። በዚያ ውስጥ የራሱ የመስዋዕት አይነት ቢኖርም ጎልቶ ግን የቤተክርስቲያኗ ስርዓት የተሰራው 430 ዘመን እስራኤል በግብፅ ሀገር ከኖሩ በኋላ በሙሴ አማካኝነት እግዚአብሔር አውጥቷቸው ባህር ሰንጥቆ ካሻገራቸው በኋላ 40 ዘመን ሲጓዙ ያለ አምልኮ እንዳይጓዙ መጀመሪያም የእግዚአብሔር ዋናው ዓላማ ከግብፅ ሀገር ሲያወጣቸው ለሙሴ ነገረው አለ።
ሄድና ለፈርዖን እንዲበለው ረሰይኩ ከአምላኩ ለፈርዖን የፈርዖን አምላክ አድርጌሃለሁ በጸጋ ማለት ነው አድርጌሃለሁ ትገዛዋለህ ታምራቴን ሁሉ በአንተ ላይ አድርጋለሁ አንተ ማታሸንፈው ፈርዖን አይኖርም ማለት ነው እና ያንን ታደርጋለህ ከወለዚህ ሄድ አሸንፎ ህዝቡን ይዞ ወጥቷል ሙሴ ከወጣ በኋላ ያላምልኮ እንደውም ለፈርዖን ምንድነው ያለው ለምን ተለቃል የሚል ከሆነ ፈኖሙ አህዝቦችን ልቀቃቸው ላካቸው ይግበሩ አባሊ አባሐቅልአ በበረሃ በምድረ በዳ ባሊን ያከብሩ ዘንድ ያመልኩ ይዘኝ ነው ስራቴን እንጠብቁ ዘንድ ነው 430 ዘመን በኋላ ከወጡ በኋላ የ40 አመት ጉዞ ስላለ በ40 አመት ውስጥ ያላምልኮና ያለ ስራት ህዝቡ እንዳይኖር እግዚአብሔር ሙሴን ወደ ኮሬብ ተራራ ጠራውና ሶስት ነገር ሰጠው በኦሪት ዘጸአት ምዕራፍ 33 ላይ ስናነብ ኦሪት ዘዳግም ምዕራፍ 9 ላይ እናገኘዋለን ወደ ተራራው ከጠራው በኋላ ሶስት ነገሮች ሰጠው አንደኛው ደብተራ ኦሪት ቅድስት መቅደስ ያላት ድንኳን ቤተክርስቲያን ማለት ነው ሁለተኛው ደግሞ ቤተክርስቲያን ብቻውን በቂ አይደለምና ምን ይሰራል ብቻው ቤተክርስቲያን ውስጥ የሚያስፈልጉ ስላሉ ከዚያ ጋር ተያይዞ ጽላት ተሰጠው ለዘላለም በዚህ ይኖራል ብሎ ጽላት ተሰጠው ለቤተ መቅደሱ የሚያስፈልግ ስለሆነ ጽላቱ ከዚያ ከጽላት ቀጥሎ ደግሞ ጽላቱ ብቻውን በቂ አይደለምና ደግሞ ህግን ሰጠው አስብዛዛተ ኦሪት አድርጋታ ደግሞ ኦሪት ተሰጠ ማለት አሁን የቤተ መቅደሱ ጉዳይ እየተሟላ መጣ ከዚያ በኋላ እንደገና ምን አደረገ እዚህ ቀጥሎ ደግሞ ሙሴ ያስራይ ሰራውምና መስፍን ነውና ካህን ያስፈልጋል አሮንና መጣና ካህን አደረገ እግዚአብሔር አሁን ቤተ መቅደሱ እየተሟላ መጣ አሁን ምን ይሰራል ለሚለው ደግሞ ማይተን ጦርክ የሚያዘጋጁ ተቋም ወርቅ የሚያዘጋጁ በዚያ ውስጥ ያሉ የሥርዓት ነዋይ ቅድሳትን የሚያዘጋጁ መጋረጃውንም ልብሰ ተክህኖንም የሚሰፉ የሚያዘጋጁ መጋረጃ የሚጋረዱ ምንጣፍ የሚያነጥፉ ሁሉ በየደረጃው በየማረጉ እግዚአብሔር እንደገና አዘጋጀ ማለት ነው ይሄንን ካዘጋጀ በኋላ ከዚያ ጋር አያይዞ እንደገና ምን አመጣ የመስዋዕት አይነቶች ኦሪት ዘሌዋው ያለው ይሄ ነው ዘሌዋው ያን ምዕራፍ 1 እና ምዕራፍ 2 ጀምሮ ማንበብ ነው አጠቃላይ የቤተክርስቲያን ወጥ ነው ነው ፍታ ነገስ ሳይፈጠር ነው ሳይታወቅ የፍታ ነገስ አዘጋጆችም ሳይፈጠሩ እንደገና ደግሞ ከፍም ስንል ከፍታ ነገስ ፍታ ነገስ የተወለደው ካብጠሪ ሲኖዶስ ከግጽ ሲኖዶስ ከስራት ሲሆን ሲኖዶስ አብጠሊስ ከነኝ በጻፍት ተወለደ ፍታ ነገስ እነኚህም ደግሞ ሳይወለዱ እነኚህም ደግሞ ያዘጋጁ ሐዋርያ ሳይፈጠሩ በኦሪት ዘሌዋው ያለ ጥንቅቅ ብላ ቤተክርስቲያኑ ስራ ተዘለ ነው ያለው በነገራችን ላይ አሁን በአዲስ ኪዳን ስንመለከት ፍጹም የተሳሩ ህጎች ምንድናቸው ይባላል ይሄ ግዝረት የሚባለው የሃይማኖት መለያ የነበረ የዚያ ሰውነት መለያ የነበረ ግዝረት በጥምቀት ተተክቷል አሁን ግዝረት ለስጋ ቁልፈት ካልሆነ በስተቀር ጽድቅና ኩነኔ የለውም ግዝረት ስለዚህ ሰው ምርጫ ነው የሚሆነው እንጂ ጽድቅና ኩነኔ መለኪያ አይሆንም ቃል ምክንያቱም ጥምቀት ተሰጥቷል ልጅነት በጥምቀት ተገኝቷል ጌታችን ይሄን አድርጎልናል በቀራንዮ ስራትን መስጥቶልን በዮርዳኖስ ሰጥቶናል ሌላው በሁለተኛ ደረጃ ደግሞ ጨርሶ የተሻረ የብሉይ ኪዳን መስዋዕት የበግ የፍየል የላም የበሬ የርግብ እነኛ አምስት አይነት የእንስሳት መስዋዕቶች ነበሩ በዘሌዋውያን ምዕራፍ 1 ላይ እንደተገለጸው እነኛ ሁሉ አሁን ለመቅደስ አያስፈልጉም አማናዊ በክርስቶስ ገብቷል ማለት ነው ግን የቤተክርስቲያኑ መርገም ማንነቷ የመጣው ሌላው ግን ልብሰ ተክህኖ ብንለው ጽላቱ ብንለው እንደገናም ደግሞ የሥርዓቱ እያንዳንዱ አገልግሎቱ መቅደሱን ቁጭ አድርጎ የሚያሳይን የመቅደሱን ውስጣዊ ማንነት የምናገኘው ኦሪት ዘሌዋው ያለኝ ከዚያ በኋላ ነው እንግዲህ ያው ምንጩ ይሄ ነው ሥርዓት ማለት የሥርዓት መጽሐፍ መጻሕፍት በሥርዓት ሲታያ ነው ዘዋሮ ወደ አዲስ ኪዳን ስንመጣ ቅድም እንዳልነው በወንጌልም ሥርዓት አለ በወንጌል ትምህርት አለ በወንጌል ደግሞ ያው ነገረ ክርስቶስ አለ ብዙ አይነት ትምህርት አለ በመጽሐፍ ቅዱስ ከዚያ መካከለ አንዱ ሥርዓት ነው ክፍሉ ማለት ነው ስለዚህ ወዚህ አቀጣለ በተለይ በአዲስ ኪዳን አሁን እነኛ አጥሪ ስሎሮስ ግቱ ሲሎሮስ ራተት ወን ስሎሮስ ቀለም ተወሰነ የሚጨምሩ ታሊካውንቱ እነኚህ ስምንቱ የሥርዓት መጻሕፍት የሚባሉት እነሱ አሉ። በዚያ ጥንቅቅ ብሎ የተሰራውን እንደገና ሲወርድ ወረድ መጣና ወደ ፍታ ነገስት መጣ። አጠቃላይ ብሔረ ቀኖና ምንጩ ቅዱሳት መጻሕፍት ናቸው ማለት ነው። ከመጽሐፍ ቅዱስ የተወለደ መጽሐፍ በጣም በእውነት ቃሉት ያስማል መምህር እንዴት በጣም በጣም በተለየና በተለየ ማብራራት ነው እየሰማን ያለን የሰማናለን የተዋዶ ልጆች ወደ መጨረሻው ጥያቄ ሳንገባ እንዲህ አይነት ጥያቄዎች ተለቅ ያሉ ከበድ ያሉ ጥያቄዎች በታች መልእክት በማስቀመጫው ላይ አስቀምጡልን እኛ እየመረጥን ተገቢ ነው የምንለውን ጥያቄ እያወጣን ክብር መምህራችን ሊቀ ሊቃውንት ጋር እያቀረብን መልስ የምናገኝበት ይሆናል። ቤተ ጳውሎስ ሚዲያን ሰብስክራይብ ላይክ ሼር እያደረጋችሁ ይሄን የመሰለ ትምህርት ለሌላው እንዲደርስ እንድታደርጉ በፍቅር ቃል እንጠይቃለን። በመጨረሻ መምህር ቀኖና ወይ ደግሞ ያው አጥር ብለናል ያ ቀኖና ጥቅሙ ስለምን ምንድነው
ሚለውን እስቲ ባጭሩ ያብራሩልን። እሺ ያው ባጭሩ ይሄ ቀኖና ጥቅሙ ምንድነው ወይም ስራ ጥቅሙ ምንድነው ከተባለ ሰዎች ድቀት እንዳይገጥማቸው ነው። በነፍስ ጋር እንዳይወድቁ ነው። እንዳይወድቁ መውደቅ ማለት ስተት ማለት ሰውስ እንዳይገው ማለት ነው። ስለዚህ ከቀኖናው ውጭ ስለሆነ ከአጥሩ ውጭ ስለሆነ ስተት አለ። ቅድም አዲያምን ተክዘነዋል። አትብላ የተባለው ጸበለስ ብላ ወደቀ ማለት ነው። ስተት ነው ያ። ስለዚህ አሁን እኛም ስንኖር አታድርጉ የተባለውን ነገር አለማድረግ አድርጉ በተባለው ውስጥ መኖር ብቻ ያን አሁን አስተዛዛ ተቆሪትን ብንለው አድርግ አታድርግ የሚል በሁለት የሚከፈሉ ናቸው። አስሉ አድርግ የሚላለ አታድርግ የሚላለ እነኛን ጠንቅቆ አውቆ በእነኛ ህግና ስራ ሶስት መተዳደር ነው። በነገራችን ላይ አስተዛዛ ተቆሪት አርስተ ቀኖና ናቸው። የቀኖና ራስ ናቸው እንደው እንጂ የህግ ራስ ናቸው እንጂ ሲተነተን 660 በላይ ህግጋት አሉ በኦዲት መጽሐፍ ላይ። እነኛ 600 ሁሉ ማን ይጠብቃሉ ከተባለ 10ሩን ትዛዛት ነው የነሱ አፈጻጸም ነው ማለት ነው። 10ሩ ደግሞ መካከል ደግሞ 9ኙ ደግሞ የሚጠብቁት ይታምልክ የሚለው ነው። ያለኔ ለላምላክ አታምልክ የሚለውን ጠባቂ ናቸው አጥር ናቸው። ነገራችን ላይ 9ኙ አጥር ናቸው። የማን አጥር ናቸው? ይታምልክ እንዳይደፈር፣ ይታምልክ እንዳይሳት፣ ይታምልክ እንዳይነቀፍ፣ ከይታምልክ ውጪ የሰው ልጅ እንዳይሆን፣ ያለኔ ለላምላክ አታምልክ የሚለው እሱ ከተሻረ ሌሎች ትርጉም የላቸውም። በነገራችን ላይ 9ኙ ህግጋት ሊያጸድቁ ሊያትኮንኑ የሚችሉት ይታምልክ ሲኖር ነው። ይታምልክ ከተሻረ 9ኙ ህግጋት ትርጉም የለውም። እኔ አሁን ይታምልክ የሚለውን ካላመንኩኝ ሌላው ምን ይሰራል? ምንም ጥቅም ኮነን የለውም። ምክንያት ጠያቂና ኮናን እግዚአብሔር ተክዷል ማለት ነው። ስለዚህ ከዚህ ክደት ለመዳን በዚህ በአጥር ውስጥ መኖር ተገቢ ነው። ውድቀት በነፍስ በስጋ ውድቀት እንዳይገጥመን ለዚህ አጠቃቅም ነው ይሄ ማለት ነው። በጣም ቃሉት ያሰማል መምህር። እንግዲህ ቅድም እንዳልኳቸው በተለያዩ ጥያቄዎች እንገኛለን። በየጊዜው እየተገናኘን ክብር መምህራችን ሊቀ ሊቃውንት ዮሴፍ ደሳለኝ የአራቱ ጉባኤያት መምህር ናቸው፣ የትርጓሜ መምህር ናቸው። በዛ ላይ ደግሞ በጠቅላይ ቤተ ክህነት የሊቃውንት ጉባኤ አባል ናቸው፣ ተጠያቂ መምህር ናቸው። ማንኛውንም ጥያቄ እያስቀመጣችሁ እያላካችሁልን የምንመልስ ይሆናል። ክቡር መምህራችን ስለነበረን ቆይታ ሁሉ እግዚአብሔር አምላክ ያክብርልን። እጅግ አድርገን እናመሰግናለን። በጣም የተለየና ቆንጆ ጊዜ ነበረን። አምላካችን እግዚአብሔር አነሳስቶ ያስጀመረን ጌታ ምስጋና ይድረሰው። አሜን።